የኢትዮጵያ ብሔራዊ ቡድን የግብጽ አቻውን በማሸነፍ በአፍሪካ ዋንጫ ማጣሪያ የተደለደለበትን ምድብ መምራት ጀመረ። የኢትዮጵያ ብሔራዊ ቡድን ለአፍሪካ ዋንጫ ማጣሪያ ማላዊ ላይ የግብጽ አቻውን 2-0 በሆነ ውጤት ከጨዋታ ብልጫ ጋር ማሸነፍ ችሏል። ዋልያዎቹ ፈርዖኖቹን 2-0 ያሸነፉት በመጀመሪያው አጋማሽ ዳዋ ሆቴሳና ሽመልስ በቀለ ባስቆጠሯቸው ጎሎች ነው። Nasir carrying on, playing it into the six-yard box, and the ball finding its way into the net, taking the deflection off the sliding Egyptian, but Dawa Hotessa couldn't be an issue if they make it 2-0, and here is Kebele, and he does make it 2-0. Shimeles Bekele. ዋሊያዎቹ በግብጽ ብሔራዊ ቡድን ላይ የበላይነትን ይዘው ባመሹበት ጨዋታ የፊት መስመር ተጫዋቹ አቡበከር ናስር እና ጋቶች ፋኖም ድንቅ ብቃታቸውን አሳይተዋል። በጨዋታው ኢትዮጵያ 9 ሙከራዎችን ስታደርግ ግብጽ በመጀመሪያው አጋማሽ ምንም አይነት ሙከራ አላደረገችም። ምንም እንኳን ኢትዮጵያ ይህን ጨዋታ ከሜዳዋ ውጭ በሌላ ሀገር ሜዳ እንድታደርግ ብትገደድም ዋሊያዎቹ ከማላዊ ዜጎችና ትንሽ ከማይባሉ በስታዲየም ከተገኙ ኢትዮጵያውያን ተመልካቾች ድጋፍ ተችሯቸዋል። ኢትዮጵያ ለ2023 የአፍሪካ ዋንጫ ማጣሪያ ከማላዊ፣ ከጊኒና ከግብጽ ጋር መመደቧ ይታወቃል። የመጀመሪያ ምድብ ጨዋታውን በማላዊ 2-1 የተሸነፈችው ኢትዮጵያ ግብጽን ማሸነፏን ተከትሎ 3 ነጥብ አግኝታለች። በዚህ ምድብ የሚገኙት ጊኒና ማላዊ ባደረጉት ጨዋታ ባለሜዳዋ ጊኒ ማላዊን 1-0 አሸንፋለች። በዚህ ምድብ የሚገኙት አራቱም ቡድኖች 3 ነጥብ ያላቸው ሲሆን ኢትዮጵያ በጎል ክፍያ በልጣ ምድቡን በአንደኝነት ስትመራ፣ ግብጽ ደግሞ በአንድ የግብ ዕዳ አራተኛ ደረጃ ላይ ተቀምጣለች። ካፍ የኢትዮጵያ ሜዳዎች የአፍሪካ ዋንጫ ማጣሪያ ለማካሄድ ብቁ አይደሉም ማለቱን ተከትሎ ዋሊያዎቹ ግብጽን ማላዊ በሚገኘው በቤንጎ ብሔራዊ ስታዲየም ለመግጠም የተገደዱት። አሰልጣኝ ውበቱ አባተ ከጨዋታው በፊት በሰጡት ጋዜጣዊ መግለጫ የጉዳት ስጋት ብዙም እንደሌለባቸው ይፋ አድርገው ነበር። ከምድባችን ለማለፍ ከግብጽ ጋር የምናደርገው ፍልሚያ ወሳኝ ነው ብለዋል አሰልጣኙ። አሰልጣኙ የግብጹ አጥቂ መሐመድ ሳላ በጨዋታ በጉዳት ምክንያት አለመሰለፉ እፎይታን ሰጥቷቸው እንደሆነ ተጠይቀው ነበር። መሐመድ ሳላ ኖረም አልኖረም እኛ ወደ ሜዳ የምንገባው ድል ለማድረግ ነው የሚል ምላሽ ሰጥተው የነበረ ሲሆን ይህም ተሳክቶላቸዋል። የመሐመድ ሳላ ተጽዕኖ የማይካድ እንደሆነ የገለጹት አሰልጣኙ ነገር ግን እሱ የለም ብለን የምንቀይረው ነገር የለም የሚል አስተያየት ሰጥተው ነበር። ለግብጹ ክለብ ኤልጋውና የሚጫወተው የኢትዮጵያ ብሔራዊ ቡድን አምበል ሽመልስ በቀለም ከጨዋታው በፊት እንዲህ ብሎ ነበር። አገዝፈን የምናየው ቡድን የለም ሲል ተደምጧል። ዋናው ከስህተታችን ተምረን የተሻለ ውጤት ማምጣታችን ነው ሲልም ሽመልስ በቀለ ከጨዋታው በፊት ተናግሯል። በእርግጥም የኢትዮጵያ ብሔራዊ ቡድን ካለፈው ስህተቱ በመማር በርካታ ነገሮችን መለወጥ መቻሉ በጨዋታው በሁሉም በኩል የበላይ በመሆን የአፍሪካ ሀያል ቡድን የሆነውን የግብጽ አቻውን ለማሸነፍ ችሏል። በስታዲየም ችግር ምክንያት ከሜዳ ውጭ ከደጋፊዎቹ ርቆ ለሁለት ሳምንት ገደማ በማላዊ የሰነበተው የኢትዮጵያ ብሔራዊ ቡድን ያስመዘገበው ውጤት በርካቶችን አስደንቋል። ከጨዋታው መጠናቀቅ በኋላ በተሰማ ዜና የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ኢሳያስ ጅራ ከብሔራዊ ቡድኑ ጋር በነበራቸው ቆይታ ከእግር ኳስ በላይ ትርጉም ያለው ድል ማስመዝገቡን በመግለጽ ከስራ አስፈጻሚ ኮሚቴው ጋር አስቸኳይ ስብሰባ አድርገው ፌዴሬሽኑ ለቡድኑ አባላት የ2 ሚሊዮን ብር ሽልማት ለማበርከት መወሰኑን ተናግረዋል።